የለተሰበ ዝግጅታችን እየቀጠለ ነው የሚገኘው። አሁን እንግዲህ በአንድነት ፓርክ ነው የምንገኘው። የተለያዩ ፕሮግራሞችን ለተመልካቾች ያደረስን ነው የምንገኘው። ወደ ቆጣዩ ፕሮግራማችን እንሻገር። ወሎን ነው የምናገኘው። በተከታታይ ዛሬም እንደተለመደው ሊያ ሳሙኤል መልካም ተሞክሮን ያጋራናል። ብላ ያሰበችውን አንድ እንግዳ ይዛ የሱን ውሎ ልታስቃኛን ነው። በጣም ጥሩ አብረን እንደምናደራችሁ። እግዚአብሔር መስኪን እንደናደር። ሰላም አደረሩ። እግዚአብሔር መስኪን እንደናደር። እንዴት ነው? ደህና ነኝ። በጠዋት ተገናኘን። አዎ እንግዲህ እኔ ማሁን ከቤተክርስቲያን መግባቴ ነው። እስቲ ራስዎትነት ያስተዋውቁ። እሺ፣ ስሜ አስቴር ይባላል። የምተዳደረው አረቂ በመነገድ ነው። በመቸርቸር ማለት ነው። ውሏችን ምንድነው የሚሆነው ዛሬ ወይዘሮ አስቴር? እንግዲህ በጣም ከኔ ጋር ቢሆን ደስ ይለልኛል። አሁን እንግዲህ ያለችኝን ያደረች ትንሽ ነበረች ሂጬ ወላመጣል። ይሄን ነው ያድራል። ብዙ ጊዜ የሚያመጡት ብዙ ጊዜ ያድራል። አዎ። ከዛም ስፖርት ቤት ሄዳለሁ። ካመጣ ወደ ዝግቼ ቤቴ ማለት ነው። ስፖርት ይሰራሉ? በጣም እሰራለሁ። ምንድነው የስፖርቱ አይነት? ካራቴ ነው። በእውነት? ስንት አመቶት ነው? እንግዲህ ወደ 60። እዚህ አረቄ ይሸጣል? እዚህ ስፖርት ይሰራሉ? ሞቅ ብሏቸው እንዴት ነው? ምንም ሞቅ ቢላቸው አንጣላም። ያቃሉ ምንም አይሉም። ስለዚህ ፈርተው ነው የሚገለገሉት ማለት ነው። በጣም ሰዓቴን እናንተ ነን አክብረውልኝ ነው የሚኖሩት። ምን ያህል ጊዜ ሆኖት? አሁን እንግዲህ 9 አመት ነው። ምን ምን አግኝተዋል በዚህ በስፖርቱ ስራ ውስጥ? በስፖርቱ ለራስቴ ውስጤ ጤንነት ነው፣ ውስጤ ደስታ ነው። ሁለተኛ ነገር አላማ ደግሞ ዝም ብሎ አላማ ከትምህርት አንጻር ወደዛ እንደ ትምህርት ይያሉ ማለት ነው። በጣም ጥሩ። ብቻው ነው እንደሚኖሩት? ብቻዬን ነው የምኖረው። ታዲያ በየቀኑ ነው ስፖርት የሚሄዱት? አሁን በየቀኑ ነው። በየቀኑ ይሰራሉ? ስለዚህ ዛሬ አሁን ስፖርት ቤት አምረን እንሄድና እሺ፣ እኔም ቴኳንዶ ያለው ለማመዳለሁ። ችግር የለም፣ ደስ ይለኛል። እንደውም የሚመጣ ሰው ደስ ይለኛል። መልካም። ስትገቡ ከሰፈልጆች ጋር ነው አብራችሁ የምትመጡት? አዎ፣ እንደ ህፃን በቃ ተቃቅፈን ነው የምንመጣው። ተያይዘን ልጅ አረ ሰው ጓደኛችሁ ናቸው? አዎ፣ አንዳንድ ጊዜ አብራን ነው የምትማረው ይላሉ እንጂ ከልጅ በቃ አንድ ላይ ነው። በቃ ምንም ልዩነት የለም። በቃ ትልቅ ትንሽ የለም። እዚህ በቀን ለምን ያህል ሰዓት ትሰራላችሁ? በቀን እስከ 4 ሰዓት እስከ 2 ሰዓት እንሰራለን። በቃ ከሰዓትም ከመጣን ምንም ከመጣን እንሰራለን። ልጆች ትምህርት ቤት የለም እንዴ? እናንተ ዛሬ የላቸው? አንደኛ እንደናንተም ስላለበስኩ ሱሪ ትንሽ ያስጨንቃል። ችሎታውም የለም። ቢቀርብ ይሄም ይሻላል አመኛለሁ። በቃ ወይዘሮ አስቴር ቅድም ሲሰሩ አንድ ያስተዋልኩት ነገር አሰልጣኙ ይነግራችሁ የራሳችሁ የሆነ ቋንቋ አለው። እንዴት ነው የምትግባቡት? እንዴት ነው የተማራችሁት? በቃ ስንጀምረው ይሄንን መጀመሪያ ከማማውቃችን ከመግባታችን በፊት ከተለማመድን ወደዛ ቋንቋ ነው መንገባው። እሱ በሚለን ቋንቋ በቃ ጉንበስ ማለት ነው። ሁሉን ማራል ከቺንቺ ጀምረን ማለት ነው። ገና ስትጀምሩ? አዎ፣ ከቺንቺ ጀምረን እየጀመርነው እየቀጠለ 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 ስማለው ይሄዳል። በቃ
ከመጨረሻ ድረስ የተለያየ ስሞች አሉት ማለት ነው። ከዛኛ እናቀዋለን ይገባናል። ቀድም እንዳየሁት እንግዲህ በጣም ጻናቶች አሉ፣ ከፍ ያሉ አሉ፣ በአብዛኛው ያው ወጣቶች ናቸው። ምን ይላሉ እርሶን ሲያዩ? ወይኔ እኔ ልጆቹ ምንም የእድሜ ልዩነት የለም፣ ከነሱ እኩል ነው የሚያዩ ልጆቹ። በቃ ከስን መጣም ተቃቅፈን ነው ራሳለው ዝኔ ራሴን ነው እያወራን ነው የምንመጣው። እዚህም ስንገባ እያወራን ነው። በቃ ፈጽሞ ትልቅነት አይሰማኝም። ልጆች በቃ እናወራለን፣ እንግባባለን። ቢመቱኝ ምን የሚሉን በቃ እንገጥማለን። ሁለት ሁላችንም በቃ ምንድን ነው በዚህ ነገር ውስጥ አስቸጋሪ? 9 አመት ሆኖኛል ብለውኛል። ምንድን ነበር በጣም አስቸጋሪ ነገር እዚህ ለመድረስ? በሰፈሩ ላይ ጥቃት ነበረኝ እኔ። ያጠቆኝ ነበር ማለት ነው። ሲያጠቆኝ ጊዜ ለፖሊስ አመልክት ሂጂ ብለው አባረረኝ። በቃ ለሊቱን ሳስብ አደርኩኝ ከፍሏን የመጣሁት። እኔ ራሴን መከላከል እችላለሁ፣ ትልቅ ነኝ፣ ይሰበራለሁ ማለቱም ሀሳብም ነበረኝ። ሳይ አንድ ፓርቲ ላይ ደወልኩኝ። ይሄ አሰልጣኝ ያገኘሁት ስደውል እድሜ እንዲህ ነው አልኩት። ይሁን አለኝ። መጣሁ ጨፈርኩ። በዛ ይቀጥል ፍርሃት የለውም። እኔ አልችልም። እድሜ አሁን በጣም ትልቅ ነው። መጥተው እዚህ ልጆቹንም ሲያዩ እንደርሶ ትልቅ ሰው የለም። የለም በቃ በእኔ ነኝ። አለምድም እዚህ ደረጃ አልደርስም ብሎ አልፈሩ? አልፈራሁም። በቃ ከለመድኩት ወዲያ መሰበር ምንም አላስበውም። በቃ ለምን እነሱ ልጆቹ ያደጉበት ቦታ እዛ ቦታ ለመድረስ እያልኩ ነው እንጂ ምቀን ነው። በቃ የመፍራት ውስጡ የለኝም። በቃ አሁን በጣም ጥሩ ወርቃለሁ ብዬ ማልሰድ ከጤናዊም አንጻር እስካሁን እንግዲህ እግዚአብሔር ይመስገን። ትምህርቱን ከጨረሱ በኋላ አጋጥሞት ያውቃል ምናምን? ይሄንን አያጋጥመኝም። ትግስት አለው ስራው። ትምህርቱ ራሱ ትግስት አለው። ተማችም አይልሽም። ገፍቶሽ ካልመጣ ተማች አይልሽም። በቃ ትግስት አለው። የመጨረሻ ትግስት አለው። ቀድማችሁ የምትማሩት ዲሲፕሊን? አዎ፣ ራሱም ዲሲፕሊን ነው። አስተማሪ ያስተምርሻል፣ ራሱም ደግሞ የምንማረው ያስተምረናል። ጥቃት ኃይለኛ ጥቃት ግን መተው ከገፋሽ ነው እንጂ ልትነኪው ማለት ነው። አመታቱና ስልቱን ስለምታውቂ አትነኪው። ምን ሰው ገጥሞት ያውቃል? ግን ገጥሞኝ እኔ መጀመሪያ ገጥሞኝ ታክሲ ላይ ብቻ ነው የገጠመኝ። ታክሲ ወደ ለገሃር እየሄድኩኝ ለገሃር ብየው እስቲፋኖስ አወረደኝ። ዝናብ ነው ለምን ታወርደኛለህ ስለው ማዘር ውረድ ብሎ ጨርቄን ጎት ታወረደኝ። በኋላ ያዘኝ ጃኬት አወለኩና ስብ ያወረድኩት እሱ ማለት ነው። ስብ ያወርጄ እንዴ ምን ነው ማዘር ሲሉኝ፣ አይ እኔ ፖሊስ ነኝ ለራሴ ግን እዚህ እንዴት ታወርደኛለህ ብዬ ሲይዘው ሹፌሩ መጣ። ምንም አላልኩትም። ሹፌሩ ፖሊስ ነው ታለኝ። ፖሊስ አይደለም ግን ራሴን ከጥቃት እከላከላለሁ። በቃ መልሰው ሰደ ብዬ መልሼ ያስወስደው በቃ ወስዶ አደረሰኝ። እርስዎ ወታደር ነው? አይደለሁም። ምንም ልምን ለጥቃት ነው በቃ የተዘጋጀሁት አልኩት። ግን እንደዚህ ቴኳንዶ ምናምን ያሳዩት ሰው የለም እንዴ? ጠገብ ብሎ አይ የሚጠግብም የለም ይፈራሻል። በስራ ሰዓት የአካል መጎዳት ምናምን አልነበረም? የለም። ከዛሬ ሲለማመዱ ምንም የለም። ከጤና አንጻር ምን ያሞታል? ምንም ሙሉ ጤነኛ ነው። ሙሉ ጤና ራሴ የስፖርት ደግሞ ይሄ ነው ያለው። እሺ ወይዘሮ አስቴር፣ ቀጣይ ውሏችን ምንድን ነው የሚሆነው? አሁን እንግዲህ ያመጣሁትን በሻረቂ ጨርሻለሁ። እንደገና ወደ ማምጣቱ እሄዳለሁ ማለት ነው። ሌላ እናመጣና ደግሞ ቀጣዩን ቀን ደግሞ ስንሰራ ጉላለን። ስለዚህ በምንድን ነው የምንሰራው? በዚህ ነው።
ይኸውልሽ አሁን ስፖርት ሰርቼ በቃ ደብደበው ነው ደበደብኩሽ አንቺ አልደበደብሽኝም አሁን ተዝናንቼ ወደ ቤት ተዝናንቼ አሁን ወደ ቤት የሚሄዴ ነው ችግር የለም በጣም እርሶ በዚህ እድሜዎት እንደዚህ እየሰሩ እኔ አለመቻሪ ራሱ አስፈልጎኝ አይ ወጣቶች ሁሉ እንኳን አንቺ ማንኛውም ሰው ነው በእኔ የሚቆጨው እኔ አሁን ለማንኛውም መከላከል ማንኛውንም ሰው ቢጠቃ አላስጠቃም እንኳን እኔ ለሰው ተርፋለሁ እንዴው ይቆጫቸዋል ወጣቶቹ ሰው ሲያዩ ንቀውኝ ደሞ አንድ ነገር ወይ ሊያደርጉ ሲሉ ያው እኔ መያዜም ሽከረባበትም ተከረባብቼ መገለባበጤ ማይቀርም አንድ አደጋ ቢደርስ በየቦታው መንግስት ደረጃ መቼት ማስጣል አይቀርም ትልቅናት ብሎ ስለሚንቁኝ ማለት ነው እና በጣም ደስ ይላል ለሻለ ስፖርቱ ይናል 9 አመት የርኩበት ስፖርት ነው እሺ ከስፖርታችን ተመልሰናል እንግዲህ አሁን ወዴት ነው አሁን ደሞ ምሸጣውን ለማጣ ያብሻረቂ ሄዳለሁ ማለት ከየት ነው የሚያመጡት ከዚህ አከባቢ ነው ማለት እዚሁ ምን ያህል ጊዜ ሆኖት በዚህ ስራ ውስጥ እኔ በዚህ ስራ እንግዲህ አንድ 6 አመት ከመጣው ጀመረኝ ነው የጀመርኩት ከመጣው ጀመረኝ ማሉ ተጠቃሚ አከባቢ ነው አሪ አይደለም መንገደኛ ዲያ ከባቢ ነው አረጥቅ ለምን እንደው ይሄንን ስራ መስራት ይመረጡት ኖሮዬ በጣም ለኖሮዬ ነው እንጂ ለምንም አልመረጥኩት ኖሮዬ ነው ለራሴ አሸነፌ ለመኖር ሆዳለ ምን አለ ስታል በቀር ምን ያህል ይሸጣሉ እንግዲህ እንደ ተሸጠ ነው የሚታጠበትን ቀን እኔ ብዙ አልሸጥም ይሻለው በቃ ሲመጡ በላንድ በብዛት ይዘው ነው እንጂ የሚሄዱት ቁጭ ብዬ ማልሽ ስፖርት ሲሰሩ ወይዘሮ አስቴር ከፍላሉ እንዴ በየው እኔ ክፍያ ነበረው ያው ክፍያ ነበረው ከሁኔታ አንጻር አልከፍልም አሁን በነጻ ስለዚህ ለለት ኩርስ የምትሆነው ነው እዚህ አዎ እዚህ መሰራው ለለት ኩርስ ነው እንጂ እዛ በነጻ ነው የምሰራው ተከራይቶ ነው ቤት ቤት ይቀበል ስለዚህ እዚህ አረቃችን ይዘምጣ እሺ እሺ እዛ አካባቢ ነው አሉ አዎ ወይን እንደዚህ ሁለቱን ይዘው መምጣት አሁን ይችላሉ እሱ አይከብድም አይ አንቺ ግድ ነው ቢነው እንጂ ምራዳይ ሰው ዋገኝ ብተው ደስ ይለኛል ስራውን ራሱ በዚህ ነው በዚህ ብተው ደስ ይለኛል ይሄ እና ምራዳይ ሰው ዋገኝ ስፖርቱን እየሰራው በጣም ደስ ይለኛል ይሄ ኑሮ አይደለም ትግል አለው አረቂ ማለት በጣም አደገኛ አዎ ብቻውን ስለሚሆን ቻይኑ አቅም ይፈልጋል መቼም አቅም ከጌታ ጋር ነው ከሱ ጋር ነው እንጂ ብዙ ነገር አለ ሰዓት በይ ደሞ ቁጭ ማለት ይከብዳል በጣም ወይ አው ኑሮ ከባድ በጣም ኑሮ ይከብዳል እንዴት ማለት ደህና ወለች ታዩ አለሽ አረቂ እሱ ከዚህ ይችላል ባለስ ታ ያለው በዚህ ሙሉ አሁን ስንት ነው የሚደርስ በዚህ ሙሉ እንግዲህ ያ 300 ብር ነው የምን አረቂ ነው ይሄ እንግዲህ ጎጃም ሂሳብ አሁን ሂሳብ ስንት ነው? 600 ነው። ይሁለት እሺ ምንድነው አሁን የ ሁለቱ ልዩነት ልዩነት አለው አንደኛው ኃይለኛ ነው አሃ በጣም ኃይል አለው አንደኛው ማለት አንደኛው ቀስቀስ ያለ አንደኛው ቀስቀስ ያለ ማለት አሁን ይሄ ሊያልቅም ላይልቅም ይችላል ዛሬ እኔ ቤት አልቅም ቀስ ብሎ ይልቅ አሁን ምንድነው የቀረን ብሎ በቃ መሳችንን መብላት ብቻ ነው እንጂ ስራችንን ጨርሰናል አሁን ስራችን አመሰግናለሁ ነይ ግቢ ለያየ ምሳን ብላ አሁን እስኪ ሰዓት ደርሷል ናት እሺ ቃሪያ ተፈልክ ቢ
ወይዘሮ አስቴር የት ነው ተወልደ ያደጉት? እኔ ወሎ ውስጥ ነው የተወለድኩት። መቼ ነው አዲስ አበባ የመጣሁት? አዲስ አበባ ከኤርትራ ነው የመጣሁት። በቃ እና ከኤርትራ ወደ ኤርትራ ነበር የሚኖሩት ከወሎ ሄደው? አዎ፣ እዛ ነው ድገቴም ትምህርት የሚጻፈው። እስከ ስንት ተምረዋል? እስከ አምስተኛ ተምሬያለሁ። እስከ አምስት ተምሬያለሁ። እንዴት መጡ ወደ አዲስ አበባ? አዲስ አበባ በተፈናቃይ ነው የመጣሁት። ቀይ መስቀል ነው ያወጣል። በኢትዮ ኤርትራ ጦርነት? አዎ፣ በ91 ነው የመጣሁት። 91 ነው የመጣሁት። 91 መጣሁ። በቃ ፍልሀ አረፍኩ። ልጆች የሉ? ልጆቼ እንደዚሁ ታምሜ መጥቼ ለትንሽ ጊዜ ሙተውብኝ ነው ያገኘሁት። እዚህ ከመጡ በኋላ ነው የሰማሁት? እዚህ ከመጣ በኋላ ነው የሰማሁት። ስንት ልጆች ነበሩ? ሁለቱ ተከታትለው ነው የሞቱት። ሁለት ልጆች ነበሩ። እስቲ ስለነበረው ጊዜ አስታውሱን። ወደ አዲስ አበባ ከመጡ በኋላ ምን አጋጠመው? አዲስ አበባ በቀይ መስቀል ነበር የመጣ ነው። እንረዳ ነበር። ከዛ ለትንሽ ቀን ከተረዳ ነው ወዲያ ለምን ሰው ቤት ገብቼ አልሰራም ብዬ የሆነ ሰው የቤት ገባው። እዛ ብዙ ጊዜ ሰራሁ፣ ግን ብዙ ጊዜ ሰራሁ በታማኝነትም በምንም። ሰውየውም ጥሩ ነበረ፣ ሰራሁ። ከዛ በኋላ ቀበሌ ቤት ሲሰጠኝ ከሱም ተለያየ። እንዴት ነው አረቄ መስራት የጀመሩት? መቼም እኔ ሌላ ነገር መስራት አልችልም፣ ያለኝ እድል ይሄ ነው። ታዲያ አሁን ህይወት እንዴት ነው የሚቀጥለው? ህይወት በጣም ደስ በቃ ደስ ይለኛል። እኔ እንግዲህ በዚሁን መጨረስ ነው የምፈልገው፣ በስፖርቱ ላይ ያው ለሴቶችም ለአዲስ አበባ አርአያ ሆናለሁ ብዬ ነው የምቀጥለው። አርአያ ነው መሆን ነው አርአያ ለመሆን ነው የምፈልገው። በቃ የሴቶች ጥቃት አርአያ ለመሆን ነው የምፈልገው። በእርግጥም አርአያ ሴቶች እንዳይጠቁ ራሳቸው መከላከል በቃ እንዳለባቸው ስራም እየሰራው ስፖርቴንም እየሰራው ነው። በጣም ጥሩ። ማህበራዊ ኑሮስ እንዴት ነው እዚህ አካባቢ? በጣም ጥሩ። ተላምደዋል? አሁን ተላምጃለሁ። በፊት ነው እንጂ አሁን ተላምጃለሁ። ከዛ ከቀየሩ ከፍልውሃ ከቀየሩ እዚህ ስንት ጊዜ ሆኖት? 9 ዓመት ቢሆን። ስለዚህ በደንብ ተግባብተዋል? ተላምደዋል? ሲመጡ የነበረው ችግር አሁን የለም? የለም፣ ምንም ነገር የለም፣ ምንም ነገር የለም። ከኤርትራ ከመጡ በኋላ ታዲያ ሌላ ህይወት ለመጀመር መስረት አልፈለጉም? አላሰቡም ነበር? የዛን ጊዜ የሀዘን ላይ ስለሆንኩ የጨለማ ጉዞ ነበረ። ዝም ብዬ በቃ የደመ ነፍስ ኑሮ ነበር። ተጎድቼ ነበረ፣ በጣም ተጎድቼ ነበር። አሁንስ ብቸኝነቱ አይጎዳም? ብቻውን ሆኖ አይጎዳኝም። ለምን መሰለሽ? ውስጤን አንድ በስፖርቱ ደስተኛ ሁኜ ነው የምገባው ማለት ነው ከልጆቹ ጋራ። ሁለተኛ አላማዬን ከፍ እያረኩ ነው የምሄደው። በቃ ውስጤ የሚያስበው ሰራለሁና ለወደፊት አድርጋለሁ ብዬ ነው የማስበው። በቃ ለቀ እንጂ ሌላ ምስ ምንድን ነው? በዚህ በስፖርት ስራው መጨረሻው ላይ ምንድን ነው መጨረሻው? ብዙ ነገር እድሎች ሊኖሩኝ ይችላሉ። ብዙ ነገሮች እድሎች። መቼም ለሴቶች አርአያ ብዬ ተነስቻለሁ። እንግዲህ ለወደፊት እድል እንጠብቃለሁ። እየጀመርኩ ቆንጆ ምሳ በላ። በጣም አመሰግናለሁ። አረቂ ትጠጫለሽ? ልስጠሽ? ልሞክር እንዴ? ሌላ ጊዜ። እሺ። እርሶ የጠጣሉ እንዲ? አንዳንድ እኔ አልጠጣም። ከስፖርቱ ጋር ብራ ሄድም? አይ መጠጥ የሚባል አልጠጣም። ያደክማል አይደል? ማትከም ሳይሆን አያምረኝም፣ ደስ አይልም። እዚሁ ስለሚሰሩት እዚሁ ስለምሰራው በቃ አልጠጣውም፣ አልጠጣውም። ቴኳንዶ ስራ ውስጥ መጨረሻው ምንድን ነው? አሁን እርሶ ምን ላይ ነው ያሉት? አንደኛ ዳን ላይ ነኝ። ሰርተፍኬት ምናምን ያገኙት የለም? በውድድር አለኝ። ከየት ከየት ነው ያገኙት? ከአንድ ቦታ ከመማርበት ከትምህርት ቤት። ይሄ ነው? ይሄ ጥቁር ቤት ነው። ይሄ ነው የዳኑ ያሉ ዳን? እሱ ነው። ይሄ እስከ ውጭ ነው የሚመጣው። ማዳያ አለው። ላሳይሽ። ክፍል ምን አለ? ሜዳሊያ። ጥሩ ነው። ከየት ሀገር ነው? ከእንግሊዝ ሀገር? ከእንግሊዝ ሀገር ነው። መቼ ነው ያገኙት? አሁን ያለፈው አመት እዚህ ጋር አብራ ነው። ይሄ በጣም ጥሩ ነው። ታዲያ እርስዎ ከዚህ በኋላ ምን ያስባሉ? ማሰልጠን እንግዲህ ትምህርት ማለት እግዚአብሔር ያውቃል። እንግዲህ ወደፊት እየሰራው ነው። ሴቶችም እንደኔ እንዲሰሩ ደስ ይለኛል። ሴቶች በእድሜ የሚገፉ ምንም ምንም ይሆን እነሱ ለጥቃት መከላከያ ነው ራሱ። ከስፖርት አይነት ሌላ ምን ይወዳሉ? እኔ ምን እወዳለሁ? በቃ ጨዋታ፣ እግር ኳስ ጨዋታ። እግር ኳስም እጫወታለሁ በእውነት።
የማን ክለብ ደጋፊ ነው? እኔ ማንም አይደለሁ ግን ራሴ በቃ ደስተኛ ነኝ። እመጣለሁ። ቁምጣ ለብሶ ማለ ያርገ ይገባል። አረ ገባል ኳስ ዝሊያም ገመድ ዝሊያም ምናምን ወድ አሁንም ስቲል ድገመድ ዘላለሁ። በጣም ደስ ይላል። ባሁን አንድ ቀን ደግሞ ኳስ እንጫወታለን። ይቻላል። ከኔ ጋር ውሎ ምን ይመስልሻል አንቺ? ውይ በጣም ደስ ይላል። ካረቄ ሻጭ ጋር ከስፖርት ረዳት አሰልጣኝ ጋር መዋል በጣም ነው ደስ የሚለው። ማለት ማየውን ነገር ሁሉ ማመን አልቻልኩም። አመሰግናለሁ። አመሰግናለሁ። በጣም አመሰግናለሁ። በጣም በሞራል የሚሰሩት ነገር በጣም ነው ያስደሰተኝ። ስፖርት ያሰለጥኑኛል። እመጣለሁ። ቴኳንዶ ችግር የለም። በጣም አሰለጥንሻለሁ። በጣም ነው የማመሰግነው እኔ መሰለ ውሎ ስላጋሩኝ። በጣም አመሰግንሻለሁ። ይሄንን ስራዬን ለሴቶች እንድታሳይልኝ በጣም ነው ደስ የሚል። እሺ በጣም ነው የማመሰግነው። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ከቴኳንዶ ረዳት አሰልጣኝና ከፈርስ ዳን ባለቤት ከሆኑት ወይዘሮ አስቴር ገበየው ጋር የነበረን ውሎ ይህንን ይመስል ነበር። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።